gama kaletante yala yewi tazandaran tagapate mozimbache kalashishle paleji bos palebla patekapti ndingere agevarshe karamatash tablachi Berlinis, what are you at the nye? On a bit again, yet, on a jump and nye. After one did not go, I am a Sassini. Bishan, a young Zene, Savan, the Lamani. Uzam is ambion, Yavala, Tekawa. Chombo, Milisaya, Tetashi, Nasawa. Yen, the Tablata, Yavan, Yen, Mosheka. ጋሻሻ የርሻ ዝግጅት እንዴት ነው ዘንድሮ? እያመቻችን ነው ስራቱ። ዘርሳት አርሶ አደሮች እኔ ተመስገን ጥላውን እባላለሁ። በምራባ ዘነት በርበሬ ወረዳ በቀጫጮ መታቀበሌ የግብርና ባለሙያ ነኝ። አሁን በቀጫጮ መታቀበሌ ውስጥ የጋሽረሻ ጫሞላን ማሳ ለማየት ነው የመጣሁት። እኔ ረሻ ጫሞላ እባላለሁ። የቀጫጮ መታ አርሶ አደር ነኝ። ጋሽረሻድ ይሄኛው ማሳ ምን ልዘራበት ነው የተዘጋጀው ዘንድሮ? እኔ ይሄ መሬት አዘጋጀሁት ስንዴ ልዘራበት አደረ መሬት ነው። በጣም ጥሩ ጋሽረሻድ። እሺ እዳሪ መሆኑ በጣም ጥሩ ነው። አሁን ይሄ ማሳ ስንት ጊዜ አርሰዋል? አሁን ደግሞ ስንት ዙር ይቀርሃል ለዘሩ? እኔ ይሄ መሬት በርግጥ አዳሪ መሬት ነው። አምስተኛ ዙር አርሻለሁ። አሁን አንድ አስተንፍሼ በሰባተኛው ጊዜ ዘራዋለሁ። እሺ ጥሩ ጋሽረሻድ። የርሻው ንግግሞሽ በየስንት ቀኑ ነበር ስታርስ የነበረው? እሺ እኔ ይሄን መሬት አዳሪ መሬት ስለሆነ በ21 ቀን ነው ቀን ቁጥሬ የሚገለባብጠው። የ21 ቀን ማረሱ ለምን አስፈለገ ረሻድ? እኔ መሬቱ ከረጋም ጥሩ አለም አረሙ ይጠፋል፣ አንዳንዱ ሳር አለ ይበሰብሳል። ስለዚህ ብዬ በየቀኑ ቁጥሬ ያርስኩት ነው። ምክንያቱም እንደዛ ጠባብቄ ካላረስኩት ይረጋል መሬቱ። በጣም ጥሩ ረሻድ። ለስንዴ ያዘጋጀው ማሳ ምን ያህል ነው ስፋቱ? እኔ ለስንዴ ያዘጋጀሁት 1 ሄክታር ነው። እሺ ጋሻሻ በጣም ጥሩ ነው። አሁን ማሳን እዳሪ እንደመሆኑ መጠን 5 ጊዜ መላሳ አርሰሃል፣ 6ኛውን ደግሞ 7ኛው ተዘራለ እና ለዚህ ለአንድ ሄክታር ወይም ለአራት ጥማድ መሬት ምን ያክል ምርጥ ዘርና ምን ያክል ማዳበሪያ ተጠቀማለህ? እኔ ለአንድ ሄክታር የሚጠቀመው 1 ኩንታል ነው። 1 ኩንታል ማዳበሪያ ነው። ግን አዲስ ማዳበሪያ መጥቷል ብታስረዳኝ ጥሩ ነው። እኔ ዘንድሮ በእርግጥ አንድ ለሄክታር 1 ኩንታል ነው የምጠቀመው። 1 ኩንታል ማዳበሪያና 1 ኩንታል ስንዴ ነው የምጠቀመው። ከግብርና ውጥቼ ዘንድሮ ግን የተለየ ማዳበሪያ መጥቷል ተብያለሁ። እሱን አንተ ብትነግረኝ ጥሩ ነው። እሺ በጣም ጥሩ ጋሽረሻድ። ለአንድ ሄክታር 1 ኩንታል ምርጥ ዘር ስንዴ እንደምትጠቀምና 1 ኩንታል ዳፕ ወይም ኢንፒስ የሚባለውን ማዳበሪያ እንደምትጠቀም ነግረኸኛል። በጣም ጥሩ። ግን አሁን እኔ ምናግረህ አዲስ ማዳበሪያ እንደመጣ ነግረኸኛል፣ እሱንም ነግረሃለሁ። በአንድ ሄክታር 1 ኩንታል ምርጥ ዘር ትጠቀማለህ ስንዴ? ትክክል ነህ። ተጨማሪም ደግሞ ኢንፒስ የሚባለው አሁን በአዲሱ ኢንፒስ ፕላስ ቦረን ተብሎ ኢንፒስ ቦረን ተብሎ መጥቷል። እሱንም 1 ኩንታል ነው እንድሮ የምትጠቀመው። ሌላው ደግሞ አዲስ ማዳበሪያ መጣ ያልከኝ ደግሞ ፖታሽ ወይም ኬሲኤል ይባላል። ፖታሽን የምትጠቀመው ለአንድ ሄክታር 1 ኩንታል ነው። በተጨማሪ ደግሞ ሌላው ምንድን ነው ዩሪያ ነው። ዩሪያ የምትጠቀመው ከዚህ በፊት በሄክታር 1 ኩንታል ነበር፣ ወይ ደግሞ እንደ ኢንፒሱ ነበር የምትጠቀመው። አሁን ግን ለዚህ አካባቢ አፈሩ ተጠንቶ ተጨማሪ ዩሪያ እንደሚያስፈልገው ጥናት በመደረጉ ድሮ ከምትጠቀመው አንድ ግማሹን ጨምረህ 1.5 ወይ ደግሞ 3 ኪስ አርገ ነው ለአንድ ሄክታር የምትጠቀመው። ያው እንዳላችሁም ሌላ ጊዜ የምጠቀመው 2 ኩንታል ነበር፣ አንድ ዩሪያና አንድ ዳፕ ነበር። ዘንድሮ ማዳበሪያ ሲጨምርብን ዋጋ አይበዛብንም፣ ያዋጣናል።
እሺ ጋሽራሻ ልክ ነህ። ምናልባት ዋጋ የተወደደብኝ ሊመስል ይችላል። አሁን የዚህ አካባቢ አፈር ተጠንቶ ፖታሽ የሚባለው ማዳበሪያ ወይ ደግሞ ኬሲኤል የሚባለው ማዳበሪያ ስለሚያስፈልገው በምርምር ወደዚህ መጥቷል። ያ ደግሞ ምናልባት አንተ ውድ ይመስልሃል እንጂ መጀመሪያ ከመታገኘው ምርት ፖታሽን ስጨምር መታገኘው ትርፍ ምርት ያንን እዳ ሸፍኖል ትርፍ እንደውም ያስገኝልሃል። ስለዚህ ምንም እዳ አይኖርብህም። ምን አክል ሳብ እናዘጋጅልህ ምን አክል ደግሞ ይዘን እንጠብቅ ይሻላል እና በጊዜ ብነግሩን አይሻልም? በጣም ጥሩ ጋሻሻድ። አሁን ምናልባት አካፈል ሲስተሙም ይሆነው ዱቤና ካሻለ በዱቤ 50 እና 25% ከፍለ ዱቤ ተስደለ ለመጫመት ስርተ ለከፍል ማለት ነው። ሌላኛው ደግሞ 100% ካሽ ተከፍላለ። ይሄኛውን ምናልባት ባለፈው በላየነው ሞዳልቲ በተመዘገብከው መሰረት ተስደለ። ሌላ ስም ማን ነው ዋጋው ምትለው ዋጋውን እዚ ለጥፋለን እሱን አይተ ከሆሞጀን ተናግረህ መስርት ይችላል። በዚህም ላይ ምርጥ ዘር የፈለከው ምርጥ ዘር ስንዴና አስፈላጊው ማዳበራ መጋዘን ገብቷል። ስንዴውም እዚው እረዳ ገብቷል። ስለዚህ እሱን ከኛ ጋር ተናግረ መስርት ይችላል። ሌላው ምንድነው የዘር ወቅት ወደዚህ ጠጋ ማለት አለበት ከወትሮ ከድሮ ይልቅ ማለት ነው። ለምንድነው እሱም ይሆነው በሜትሮሎጂ ትንበያ መሰረት ዘንድሮ ከነሐሴ መጨረሻ አካባቢ ዝናብ ይወጣል የሚል ነገር አለ። ስለዚህ ቀደም ብለ መድረስ ስላለብን ሰኔ ሳይልቅ ዘሩን ዘርተ መጨረስ አለበት። ዘሩን ለመድረስ መዘጋጀት አለበት። ተዘጋጅ። በጣም ጥሩ። ማሳውን አለስለሰ በማዘጋጀትና ሁሉንም የገባቶችን ለመጠቀም ባለ ቁርጠኝነት በጣም ተደስቻለሁ። በጣም ጥሩ ስራን እየሰራው ምርጥ ተሞክሮ ነው ያንተ። በሮችንም እዚ አቆምኩብ በጣም ሌሎች ሰዎች ጋር መድረስ ስላለብኝ በጣም አመሰግናለሁ። ደህና ዋልልኝ። እሺ እሺ ሰላም ና ታንቺ ያላየሁ ተሰንዳራኝ አጋባቴ ወዝምባጭ አላሽሽለ አየሺ ቦስ ባለት ያብላሽ ተተካብቲ እንጀገሬ አድገፋርሽኝ አራማታ ለምናቸው ሰብሮች ሰሞኑን እክሉ ስልጣና ወሰጠነው መሰረት አርሶ አደሮች ማሳቸው እንዴት ያዘጋጁ እንደሆነ ለማየት እየልኩኝ ነው። ግባት ስርጭቱም ወደማ ግባት ፍላጎታቸውንም በዛውም ስለማይ ከኔ ጋር እንድትሆኑ ጠይቃችኋለሁ። አመሰግናለሁ። አርሶ አደሮች ባቶ ረሻድ ማሳ ላይ ያረግነውን ቆይታ ታችኋል። አቶ ረሻድ ማሳውን ከአንድ እስከ አምስቴ በየአንድ ቀኑ ደጋግሞ አርሶታል። ምናልባት እስከ አምስት ጊዜ ያረሰው መሬቱ እዳሪ ስለነበረ ነው። እዳሪ ያልሆነ መሬት ከሶስት እስከ አምስት ጊዜ ብታርሱ ችግር የለውም። ሌላው ደግሞ ምንድን ነው ለአንድ ሄክታር መሬት እሱ የሚጠቀመው የሚያርሰው ዘንድሮ አንድ ሄክታር መሬት ነው የሚዘራው። ለአንድ ሄክታር መሬት አንድ ኩንታል ኤንፒኤስ ቦረን አንድ ኩንታል ፖታሽ ወይም ኬሲኤል እና 1.5 ዩሪያ ያስፈልጋል። ዩሪያም ይጨመረው አንድ ሁለተኛው አንድ ሶስተኛው ከበዘር ወቅት ነው። ቀሪው አንድ ሁለተኛው ደግሞ ከ35 ቀን በኋላ ይጨመራል። ሌላው ዘንድሮ የሜትሮሎጂ ትንበያ እንደሚያመለክተው ዝናብ ከነሐሴ በኋላ ይጣል ስለሚባል ቀደም ብለን ዘራችንን እስከ ሰኔ መጨረሻ ድረስ ዘርተ መጨረስ አለበት። ሌላው ደግሞ ዝናብ ከበዛ ጎርፍ ማውጫ እንሰራለታለን ለማሳችን። ዝናብ ደግሞ ሊያጥርስ ከቻለ ታይረጀር የሚባለውን በየማሳችን በየ6 መስመሩ በየማከሉ እየሰራን ዝናብ ቢሄድ እንኳን ያቺ ታይረጀሯ ውሃ ይዛ ያንን 6 መስመር መመገብ ስለምችል ወይ ደግሞ ማጣጣት ስለምችል ዝናብ ቢሄድብንም አንጎዳም ማለት ነው። ሌላው ይሄን ሁሉ ግባት በትክክል ከተጠቀምን ምርትና ምርታማነታችን ይጨምራል። ጥሩ ምርት እናገኛለን። አጨረሻለሁ። አመሰግናለሁ።